EthiopikaLink. እሺ አድማጮቻችን አሁንም ቀጥሏል EthiopikaLink የኢትዮጵያ ምሽት ፕሮግራማችን። እትቀደም ስለ አንድ ቪዲዮ ብዬሽ ነበር። የሙዚቃ ያልከው? አዎ የሙዚቃ ያልኩሽ። አሪፍ ቪዲዮ ስለተሰራ እንደሱን ለመጠቆም ያህል ነው። ቪዲዮ ስልሽ ስለ ከዚህ ዘፈን ጋር የተያዘ ነው። በርግጤንስ ምን ታቂ መስለኛል ይሄን ሙዚቃ። ሾ-ሾ-ሾጆጂ ይሄ ሙዚቃ ያው የጃፓን ነው አይደል? በርግጥ ይሄንን የምትዘፍነው አሜሪካዊት ነች። የት ነው እኛ ሀገር የሚታወቀው በመንድ ነው? የሆነ የሆነ ፕሮግራም የርጅስ ፕሮግራም ላይ እና ብዙ ጊዜ ያው ጥያቄ የሚያነሱም አሉ። ዘፈኑ ማን ሁሌ እኔ ራሴ ማን ናቸው ዘፋኞቹ? ለምንድነው እዚህ ተወዳጅ ሆኖ እንደዚህ ይላልው? እና እኛ ጋር ብቻ ነው ሲላ ብዙ ሁሉም ጋር ይወደዳል ቢያስባለው። እና ዳኒኤል ጃፓን ሚኖር ኢትዮጵያዊ ነው። ከዚህ በፊትም በበራ ፕሮግራማችን ላይም ይዘነው ገብተን ነበር አይደለም? ዳኒኤል ቻናል የሚባል አለው ዩቲዩብ ላይ የተለያዩ ቪዲዮዎችን ከጃፓን ጋር የተያዙ ነገሮችን ይሰራልና አንዱ ዛሬ ያወጣው ቪዲዮ ከዚህ ዘፈን ጋር የተያዘ ነው። ሾ-ሾ-ሾጆጂ ምንድነው ዘፈኑ? ምን ስለምንድነው? ለምን እኛ ጋር ሊወደድ ቻለ? ማን ናቸው ዘፋኞቹ? አው ያቃሉ ወይስ ምን ያገር እንደተሰማው ሚል ቪዲዮ ነው የሰራውና ሾ-ሾ-ሾጆጂ ቴምፕል ነው እንደ ቤተ መቅደስ ነው። ከሱ ጋር የተያዘ ታሪክ ያለው እንደ አፈ ታሪክ ነገር ነው። የልጆች ነው? የልጆች ብቻ አይደለም ያው ለሁሉም የሚሆን ነው። በርግጥ ይሄኛው እኛ ምን ሰማው ያኛው ሙሉ ጃፓንኛ ነው። ይሄኛው ግን እንግሊዝኛ ቃላት አው ያሉበት እነዚህ እንግሊዝኛ ቃላት ያሉበት አድርጋ ነው አርታኪት አሜሪካዊት አፍሪካ አሜሪካዊት አው ድምጽ ዘፋኝነች በ1955 ነው ይሄን የተጫወተችው። በጣም በፈረንጆቹ አው በጣም የቆየ ነው ሰምብቷል በጣም አው እና እንግዲህ እዛ ቤተ መቅደሱ ጋር ሄዷል። እሺ እዛም ይገኝበት ቦታ እየሰራ ነው። አዎ እንዲያ የጥቂት ቪዲዮ ነው እና ደስ ይላል። እዛ ያሉትንም የቤተ መቅደሱንም ደግሞ ቄስም ጠይቋቸዋል ስለ ዘፈኑም ስለኛም ስለ ኢትዮጵያም ማለት ነው። ታቃላችሁ ወይ እንደዚህ እንደምንሰማው? ያው እሱም የልጆች ፕሮግራም አቅራቢ ነበር በኢትዮጵያ ቴሌቪዥን በነገራችን ላይ እዛው ሲሰራ ነበር ዳኒ። አዎ እና እሱም የተለየ ትዝታ አለ ሁላችንም ትዝታ አለን በዚህ ሙዚቃ። ብቻ መልስ ሰጥቷል እሳቸው ከዚህ እሱ ቻናል ላይ ነው። አዎ እዛ ላይ ማየት ይቻላል። ግን ሰውየው አያውቁም እንደው እዛው ቪዲዮ ላይ ሌሎች ብዙ ነገሮች አሉ ግን ስለ ኢትዮጵያ አያውቁም። ስለ ኢትዮጵያ ሳይሆን ለመጀመሪያ ጊዜ ነው አፍሪካዊ ሳገ ይራሱ አሉት። አፍሪካው እንኳን አግኝቶ አያውቁም። አረባከ? አዎ። ለማንኛውም ቪዲዮን ማየት ይችላሉ የቴሌግራም ገጻችን ላይ EthiopikaLink። አዎ EthiopikaLink የሚለው ላይ እዛ ላይ ብትገቡ ታገኙታላችሁ። ስለዚህ አንዱ እንግዲህ ቪዲዮ ይሄ ነው። EthiopikaLink እሺ አድማጮቻችን አሁንም ተመልሰናል። ገና እስከ ኩለላይ 6 አድረስ ነው የምንቆየው። ብዙ ጉዳዮች ናቸው እናቀርባቸው። ምንም የነካነው ነገር የለም እስካሁን። ዶክተር አለ ኬዝ ፖስት ተደርጓል አይደል ፌስቡክ ላይ? አዎ ተደርጓል። እሺ እሱም አድማጮቻችን ፌስቡክ ላይ የገቡ ይዩትና በኋላም እናነሳዋለን። ከዛ ደግሞ ኮሜንት ያድርጉበት። በጣም ጥሩ። ስለዚህኛ እንቀጥላ። አዎ ስለዚህ በዚህ ሳምንት አነጋጋሪ ከነበሩት ጉዳዮችን እናሳና ይቅድም ያለው የአሜሪካ የባለሲመት ስነ ስርዓት እሱ በጣም አነጋጋሪ ነገር ነበር። አዎ እሱ ነበር ብዙ አነጋጋሪ ነበር አይደል? በአለም አቀፍ ደረጃ ያለው ነገሮች ነበር። በተለይ ዶናልድ ትራምፕ አለመገኘታቸው እሱ ማን በጣም ትልቅ ነገር ነበር። ልክ ነው። የመጨረሻ የታይም መጽሔትም በጣም ብዙ ሰዎች ሲጋሩት ነበር። የዚህኛው ወር የፊት ገጹ ላይ አይተዋል? አላየሁትም። ጆ ባይደን ጀርባቸውን ሰጥተው ዋይት ሀውስ
ኦፊስ ውስጥ ነውና በጀርባቸውን ሰጥተው በቃ ክምር ማአት አለ የወረቀት በቃ የተረማመሰ ነገር እና እንዴት አተረማምሰው ገብ እንደወጡ ያው ሁሉ ነገር እንደሚጣበቃቸው እና እንዴት ያሰው እንደሆነ የሚያሳይሱ በጣም ብዙ ሰዎች ጋር ሲጋራ ነበር። አቤት ጉዴ ይሄ ሁሉ እንደው አራት አመት ያልቅ ይሆን ይያሉ ነው እንደዛ ደግሞ። አዎ ገና እንደገቡም ብዙ አይነት የሥራ ውጥረት ላይ ናቸውም ተብሏል። ይሄም የሚጠበቅ ነው። ከሱ ጋር ተያዘ ሳቸው እንግዲህ ሲሰናበቱ ትራምፕ ድጋሚ ከዚህ በኋላም ለመወዳደር ሐሳብ እንዳላቸው ፈንጭ ሰጥቷል። እና ያው አንዲና ለመጨረሻ ጊዜ እንግዲህ ቢያንስ ለ እንግዲህ ምናልባት የማይመረጡ ከሆነ ከዚህ በኋላ ተሰናብተው ወጥቷል ዋይት ሃውስን። ሌላ ከዚህ ጋር ተያይዘው የተነሱ የተለያዩ ነገሮች ነበሩ። አንደኛው የበርኒ ሳንደርስ ፎቶግራፍ ነው። ኩርምት ብሎ ማለት ብርዱ ጭብጥ ብሎ ጭብጥ ብሎ የተነሱት ፎቶግራፍ ሚሞች የተሰራበት ነው። እንደዚህ እንደማሾፊያ የሆነ ነው። እንደማሾፊያም ብቻ ሳይሆን ስናፕቻት ራሱ የሳቸውን ፎቶ እንደ ፊልተር አለ አይደል የምትመርጠው ፊት ላይ ዶሮ እንደዚህ ታረጋለና ገባ ና ወዲያው ነው በፍጥነት ያደረጉትና ምንድነው ሳቸው ልክ የተቀመጡበት ጭምት ብለ የተቀመጡበት ፎቶ ልክ ስታነሳ ማስክ አርገዋል ብርድ ላይ ነው። ስለዚህ ጓንታቸውን አርገው መነጽር አርገው ያው በቃ ተቆራምተዋል። አብና ብቻቸው ደሞ ራቅ ያው በኮሮና ምክንያት አው ራቅ ብለው ተነጥለው ከሰዎች ወንበር ላይ ቁጭ ያሉት ሴናተር ናቸው እኚህ ሰው እና እዛ ባለ ሲመቱ ላይ ነው እንደዛ የታዩት። እና በጣም ብዙ ሰው ብዙ ነገር በጣም ትልልቅ ዝነኞችም ሶሻል ሚዲያ ላይ አው ሼር አድርገውታል እንዲትለዩ የመቀለጃ ነገሮች እየሰሩ ማለት ነው። አው አንድ ያየሁት የጄኒፈር አንስተን የፍሬንድስ ተከታታይ ፊልም ሶፋው አለ አይደል አው ዛለ ቁጭ ብሎ ሳቸው ራስ ከመጣች አው ብዙ ነገር ላይ እኛም ሀገር ምናልባት ለባውራት አይሆንም እንጂ ገብቷል የሳቸው ፎቶ ያስገቡባቸው በጣም የሚያስቁ ብር 10 ብሩ ላይ ሲሰፉም አይቻል በ10 ብሯ ላይ ባለችው ሴት ፋንታ ማለት ነው። እና በጣም የሚገርም ያጥለቀለቁት በጣም ነው ያጥለቀለቁት። ባይሆን እሳቸው ያደረጉት ጓንት ያረጉት ጓንት ገበያው ጨምሯል ተብሏል። ብዙ ሰዎች ያንን ፈልገውታል። እና አንድ ጋዜጠኛ ደግሞ ባደረገው ማጣራት ያንን እሳቸው ያደረጉት ጓንት ቬርሞንት የሚባል ግዛት ውስጥ ያሉ አንዲት መምህር ጄን ኢሊስ የሚባሉ በእጃቸው የሰፉት እንደሆነ አረጋግጫለሁ ብሏል። ከሁለት አመት በፊት ነው ለሳንደርስ የሰጧቸው ይሄን። እና ጫና ሊበዛባቸው ነው እንግዲህ በስራ እና ሲጠየቁ ጄንም በቃ ሁለት አመቱ ነው እና በእንደ አይነት በትልልቅ ዝግጅቶች ላይ አርገውት አያቻለሁና እንደዛ ሳያቸውም ደስ ይለኛል። ይበርዳቸዋል ማለት ነው። አዎ ደስ ይለኛል። አዎ እንዴት ሁሉም ይበርዳሉ እንዴ እንዴት አይበርዳቸው። እና አንዱ ጉዳይ ይሄ የሳቸው ነገር ነበር። በጣም ሌላው አነጋጋሪ የሆነው ደግሞ የተወራው ነገር አዲሱ ፕሬዝዳንት ወደ ቢሮአቸው ከገቡ በኋላ ቢሮ ውስጥ የኦቫል ኦፊስ ፕሬዝዳንቱ የሚሰሩበት ቢሮ ውስጥ የእንግሊዙ የቀድሞ ጠቅላይ ሚኒስትር የሰር ዊንስተን ቸርችል ከአንገት በላይ የሆነ አንድ እንደ ትንሽ ቅርጽ አለች የሳቸው ምስል ቢሮ ውስጥ የምትቀመጥ ማለት ነው። ከእንግሊዝ በስጦታ የተሰጠ ረጅም አመታት እዛ ኦፊስ ውስጥ የቆየ ነውና ባይደን አንስተውታል ተነስተዋል ከዛ ላይ ተብሎ እንግሊዛውያን በጣም ተቆጥተው ሶሻል ሚዲያ ላይ ብዙ ሲናገሩ ነበር። ያው አንስተዋል በሳቸው ምትክ ሌሎች እንደ ማርቲን ሉተር ኪንግ እና ሮዛ ፓርክስ የመሳሰሉ የሰባዊ መብታጊያዎችን እነዛን ቅርጾች አስቀምጠዋል ቢሮአቸው ውስጥ ተብሎ ማለት ነው። እንግሊዛውያን በጣም ተቆጥተው በቃ እንደውም በቃ ማትፈልጉት ከሆነ መልሱልኝኛ እያስቀምጠው ታናስቀምጣለ። አዎ በኋላ የአሜሪካ ኤምባሲ እንግሊዝ ያለው ምላሽ ሰጥቷል። የእንግሊዝ የጠቅላይ ሚኒስትሩ ቢሮ ምላሽ ሰጥቷል ማለት የእንግሊዝና የአሜሪካ ግንኙነት በአንድ ጊዜ ሊቀመጥ
በአበሱ ሚለክ አይደለም ግንኙነታችን የተጠበቀ ነው ብሎ ያው ፖለቲከኞች የሚሉት አይነት ምላሽ ሰጥቷል። ምንድነው ቸርችል በዚህ የብላክ ላይቭስ ማተር በሚለው የመብት እንቅስቃሴ ላይ በመጥፎ ሲነሱ ከነበሩ ሰዎች መካከል አንዱ ናቸው። እንግሊዝ እንደውም የሳቸው ሀውልት ላይ የተቃውሞ ቀለሞች እንደዚህ ሲረጩ ነበር። ያው ከዘረኝነት ጋር በተያያዘ ይወቅሷቸዋል። እኚህን የቀድሞ እንግዲህ 1950ዎች በሁለተኛው ዓለም ጦርነት ጊዜ አገሪቱን የመሩ ናቸውና በ1940ዎቹ 50ዎቹም ላይና እንግዲህ ብዙ ለውጦች በጣም በጥቂት ቀናት ውስጥ እየታዩ ነው። አዎ ከእንትኑ በኋላ ያው ተቃውሞቹም እንደነበሩ ነው። እሺ ሌላ ባይሆን ከዚሁ ከባለ ሲመቱ ጋር በተያያዘ ያው ከትዊተር ታግዷል አይደለም ዶናልድ ትራምፕ የቀራቸው የመንግስት ያ አትፖተስ ሚለው ፕሬዚደንት ኦፍ ዘ ዩናይትድ ስቴትስ ሚለው የትዊተር ሃንድል ያው እሱ ለአሜሪካ ፕሬዚዳንቶች የሚጠቀሙበት ነው። ያው ኦባማ ሲጠቀሙበት ነበረ ከዛ ደግሞ ትራምፕ ሲጠቀሙበት ቆዩ። አሁን ደግሞ ልክ ወዲያውኑ አስረክቧል ልክ ስልጣናቸው ዋይት ሃውስ እንደለቀቁ የዚህ የሶሻል ሚዲያ የሚቆጣጠረው የዋይት ሃውስ ቡድን ደግሞ ተረክቦ በጆ ባይደን ተክቶታል። ስለዚህ የሚከተላቸውም ያኔ ትራምፕ ይከተሏቸው የነበሩ ሰዎችን አስወጥቶ በራሳቸው መንገድ ደግሞ ቃኝተው ቀጥለውበታል። እና አንዱ አስገራሚ የነበረው ይሄ ፖተስ የሚባለው 12 ሰዎችን ብቻ ነው የሚከተለው። ያው በጣም ብዙ ሚሊዮን ተከታዮች አሉት አካውንቱ። ምክንያቱም የአሜሪካ ፕሬዚዳንት አካውንት ነው የሚከተለው ግን 12 ብቻ ነው። እነሱም ደግሞ 11ም ደግሞ የጆ ባይደን አው የረዳቶቻቸው በዛው ክሳቸው አካባቢ ያሉ ፖለቲከኞች ናቸው። አንዷ ብቻ ነች ከነዛ ውስጥ ውጪ ሆነችው ሷም ደግሞ ክሪሲ ቴገን ነች የጆን ሌጀንድ ባለቤት። ሷ አክቲቪስት ነች ያው ዲዛይን ታረጋለች እንደዚህ የተለያዩ ስራዎችን ትሰራለች። በርግጥ ግን የትራምፕ ደግሞ ዋና ተቋሚ ነች ብቻ የኢንተርቴንመንት መዝናኛ ውስጥ ያለች ነው የሚቀበማቸው። አው ግን የሷ ምንድነው የትራምፕ ዋና ተቋሚ ነበርሽ ቴገን እና ብሎክ አርጓት ነበር ትራምፕም በሁለቱም አካውንት ብሎክ አርጓታል እና ምንም በዛኛው በኦፊስም አካውንት እና እሷ ምን ብላ ትዊት አድርጋ ነበር ፕሬዚዳንቱ እንኳን ወደ ስራ መጡ እስቲ በትራምፕ ጊዜ ብሎክ ተደርጌ ነበር አሁን ብሎኩን ማንሳት ብቻ ሳይሆን በመከተል እሺ ሰርፕራይዝ አርጉኝ እንደው ደስ ይበለኝ እንደጫጫቸው ትራምፕን። አዎ ብላ ያው እንደ ቀልድ ነው ብዙ ሰው ያየው ግን የትራምፕ የባይደን እንግዲህ ራሳቸውም ሊሆኑ ይችላል ወይም ደግሞ ይሄ የሚሰራው ነገር ይሄ ክፍል ላይክ እንትን አርጓታል ፎሎ አድርጓታል እና በጣም ደስ ብሏታል። በጣም አነጋጋሪ ነች ክሪሲ። ይሄ ወጣ ያለ ነው በጣም በጣም ወጣ ያለ ነው እና አንዱ አነጋጋሪ እሷ ነች። እሺ ከዚህ ጉዳይ ነውጣ ጸረስክ? አዎ ኑጣ አንድ ከኛ ጋር የተያዘ ጉዳይ አለ በያለ እሱን መለስበታለን ከኢትዮጵያ ጋር የተያዘው ጉዳይ ማለት ነው። እሺ የዛሬው ግን መነጋገሪያ የሆነው የሌሪኪንግ በኮሮና ምክንያት ህይወት ማለፍ ነው። በጣም ብዙ ሺ ኢንተርቪውዎችም ቃለ ምልልሶችም በማድረግ የሚታወቅ በተለይ በሲኤንኤን በተለይ ያው ቲንክ በጣም አንጋፋ ነው። በጣም አንጋፋ ነው እሱ እንግዲህ ህይወቱ አልፏል ዛሬ እሱ በጣም መነጋገር ያነበረ። እሺ ደግሞ ከሞት ጋር የተያዘ ወሬ አናወራም ብለናል ለካ። አዎ ቢሆንም ሌሪኪንግ ያው በጣም ብዙ አደረገ ብዙ የሚታወቅ ሰው ነው ዝም ብለን ተቀሳ አድርገ ነው ለማለፍ ነው ያሳዝናል። ሌሎችም ግን ብዙ ነገሮች አሉ ለየት ያሉ ጉዳዮች ታሪኮች እንሰማለን
ጥያቄዎች ደግሞ ለጊፍት አሉ ለአድማጭም እንደውላለን 6778 ላይ ኦኬ ብለው ይላኩልን አያስከፍልም 6778 ላይ ኦኬ ብለው መላክ በነፃ ነው ስልካቸው ላይ ገንዘብ ከሌለም እንዲሁ መላክ ይችላሉ ወደ 6778 11 ጥያቄዎች ነው ጊፍት የምትጠየቀው ሁሉንም ከመለሰች 1100 ብር አድማጫችን ይሸለማል ማለት ነው ከ11 0 ካገኘች ያው በዜሮ አንልፍም አንቺ ነው እንግዲህ አድማጫችን ይሸልማልና ስለዚህ ሙዚቃ እንስማና ደሞ ሌሎች ጉዳዮቻችን እናንሳ አንድ ስለ አንድ ሙዚቃና ስለ ከዚህ ጋር የተያዘ ታሪክ ደሞ በዛው አነሳለው ብዙዎቻችን የምናቀው ሙዚቃ ይመስለኛል ከሱ ጋር የተያዘ ቪዲዮ ስለሱ ጉዳይ አወራለሁ ሌሎችም ብዙ ነገሮች አሉ ኢትዮፒካሊንክ እያደመጣችሁ ነው በፋና FM 98.1 ላይ እየተደመጥ ነው በመላው ኢትዮጵያ በፋና FM ጣቢያዎች ሁሉ አለን fanabc.com ethiopicalink.net በድረገጾች ደግሞ ገብታችሁ ማድመጥ ትችላላችሁ ታክሲዮን ማህበር ዮናስ ሞባይል ስፖንሰሮቻችን ናቸው እንመለሳለን ከሙዚቃ በኋላ